تنها استلن یه تیو تایمز بیت سبوشن دیتار لاتشو لاتاوی زیناتچن رو جمره بلاتاوی زیناتچن از ناتچون گودیوچ آرست زیناتچن ناسکردم اسکندر نگان نازم من کاسی یه تلاط و چاچون آفیم از جمعلچ اساتوال خودتون به تملکته تگاش توال به مهکلاتچو یه مایتارک چگرالی میلو پروپوگانداوچ سی سرچو کرمال یه انتکاتلوم اسکندر نازم من یه تلاط و چاچون آفیم از جمعلش اساتوسیون بگار اصلم میررگو تگلم زرزر حسابی فارگوال به زرزر من ملکته ودینو بلی لابا کل اسکندر نگا بیفای کرتا تا یکوال اسکندر بیفای کرتا تا یکو ماننو یکرتا تا یک بطس مکنیات مندنو یزیهن ملاشن نگرا چوهرلن بمنجار شنکور وردا او را گودانا کتمان اکبابی بتفترو یو سنگی چه تاما کانین تفناقلو بتمرت بیتوش تطللوی نبرو بشو چه میکوترو تفناقوش که تطللو بط وطو تبالو تفناقوشو ودا اکبابی اچو لممل سینگ ساکسو دگمو یم کلاکی اسراویت یک کلاکلاچو مهونون تناگروال سابل اچو بکبتوچی یتبر لاباچون دوهونه گلزوال مولو من رجاون ناس دمت اچو هلنم کسانی شوا منجر و دادی سبایی میوستو منگروش تزوجو تبلوال یک گذازو سرایت نامیلی شامت امراتن دیفت روم تدرگوال نیتا بالو لیلانی و رسگو داشنم و دو بیست بود چاچن کن نزیر رسگو داشن بات چماری کامارا فانو اندنت بشوا ایت ستون مگلچ اما کاتنال نانتا مسکم چرا شوا براچون دتونو لچانال اچن اتیسیون اچون چانال اچن سبسکرایب یاد رگاچو یه دول ملکتوان میجیت چانال اچون دتکالا کلون باک بروت گاب بزن ابراچون سلال اچو کل بنام سگنالن یه ایتیو تایم سنو یا آمارا فان واندنت بشوام با اند کماندی میمرو برگیدوچن با مقواقوام یه تتنا کرا ماد کاتل مارگ زگیجیتون دچ رسا گلزم یا آمارا فان واندنت بشوام سبات تیتلی ایو برگیدوچن با ایفا مقواقوامونن نام برگیدوچوم با اند کماندی میمرو نام یه تتنا کرا تکاتنم لمارگ زگیجیتاچونی چر رسو مهونو ناساو گوال یا آمارا فان واندنت بشوام دیهنن ناساو گو با تو مگلچ آنوم امارم به مقدل به مفناکلنا یتلاعی جوسکا که گفتم به مفتصم یا مرا حزب کسوس تاثرت هم تحت بلای یه مکرادوف به مورد آنقدر تصدفتو مجزات ایشالم بلول یا مرا فانواند نت بشوا با تو مقلچم مقلچو اکلم کزیکتلو ود نانتی من نادرسون کال بکال دمیکتلو اسفرول شنفت ناورده نیت کنن نبو فاشیستاویو یا بیه همد بودن لرجی مامتات یا مران حزب به مطلات به مفرج است ساسبو به اقتصادی نابسنا لبوناو یه بته چرکو مجزات به سرعت تمهر تجمر به متاجز یه تلاعی ماسفت میاسل تو چنبه متکم زاری منایون یا آماران افتهاویت یکی بچاسهون یه منوریال منور واست نانچمر به منفق یا اند هاجر مکلاکی اسرایت تاریکاویت کباین نتیم به مساتات یا اند زرنیانم تنفنیا هاجر افراش بودن حساب تشکامی به مدرگ به ملاو یا آمارا حزبلی زاری منایون سرنک الیزر ماتفات زمچای یفت صنمونو عالم میاوکاو یه گهادو عالم هنالم. لذیم اند ماسایا باسالف نوسامن تبچه با مراکلل. بشواه زبلای یه هاجر مکلا کیانیم به میل آکال ایتا کنایونو یه گفتگ براتن نملکت. آن دنیام بهتر ریک قبلیت اینات آبی است به مکبات. مدهانی توشن مصرف نام یا گلگلوت مسچاوی مسیر اوشن ملوبا ملوبا مودم. الکتریک ترانسفورمر به تیت به ممتاز الکتریک اندیکوارت مدرک. یار سوادر بریوشن مصرف نام آردو مبلات. ولتنیا به راس ساکت آنها به جم دریک قبلین لرنی نتیت لاقو زد این یار سواد در هز آنات لجوجن جاچونو دو حالا به مصر چاکاوست مرشن به زیوکت آنها کوری برد آب وایت ارن هیدی گلت برد اندیهم سفی برد انداز آن تاسرو به گجرا انگتون کورت اگرلوال اندو تاتن لجگرلو انجات لایسکلوال یکی لسب نبرتوچن مکینا به ماست گات صرفوال بیتنا نبرتنا قدلوال، برکاتا گملوچنم گلوال، بریوچن نافیلوچن اردو بلتوال، مدیناک ابلی بی بیتو بمگوات، شرون نابر بری، دوک ایت سایکر وستوال، دورو نافیل ماردو بلتوال. سوستنیام، بمنزک ایارده، سدست تا داگی سیت لجوچن باستگاک ایخونی تا دفرو بجملا گرلوچوال. عراتنیام، با انکو برو ردام، کوندیک ابلی، یگل سبت اند بریوچن اردو کبلو بوحالا بگف گرلوال. امستنیام به افراد اگر مورد ماجته قبلی حزبلای یفت صمود سیتوشن ناهزانات یه چگر وسال باید رگه یه جمله اگری یا مفت صمو اب بیت مسایی ناشون یه نن فاشستای تقبار لمکلبس اگر نال لمو مسراتن دال لبت کدومی تگن زباو یا آمارا فانو اندنت بشوا کزیبتا چلوتن با اند کماندی میمرو برگیدوشن بما قوام یه تتنا کرمات قاتل لما درگ زگجتون چرسوال
عندنيا بيفات كتنا دجاز ماش تسمى رغت إبرغيت ولتنيا بغشانا كبابي أسامنو زغي برغيت سوستنيا بمنزا كبابي منليخ برغيت عراتنيا دبر برهانا نازوريو مبرقو برغيت عمستنيا بمرهابيتي كتنا أسمار داني برغيت سدستنيا بانكو برنا كبابيو تايتو برغيت سباتنيا بجرو راسا ببارغاوي برغيت مكواقوامون بيفا ياساوكن كزيبتا چالون ياقوام مغلج عمو تتنال عندنيا بامارا كللي متقنيو يا اماران سملب سلب ساچو اماران لموغاتي تزغاد جاچو عدما بتانينا عندان سلام اسكبارينن بايوج ودن ما يقلب بسو يا امارا تغلن ده تقلاقلو تدقاقامي ترريم اقرباتشن يتاوقال بزيهم مسارت بزوچو كدرگيتاچو تاكوتبو يا اماران هزبي تقلاقلو بيونم عندان لهو رادروش كدرگيتاچو لي كوتبو بالمشالاچو اسكزاري سننا درگين برون رمجا عطنا اكرنن كتلالن ሁለተኛ ዛሬ የብልጽግና መዋቅርን ለመመለስ ከቀበሌ እስከ ዞን ያላችሁ የብልጽግና ካድሬዎች ሆዳደሮች እያደረጋችሁት ያለውን የአማራ ህዝብን የማጥፋት እንቅስቃሴ በቅርበት እየተከታተልን መሆኑን እየገለጽን ወደ ማህበረሰባችሁ እንድትመለሱ ስንል ጥሪ እናቀርባለን። ይህ ሳይሆን ቢቀር የተለመደውን የፋኖ ውሳኔ ለመቀበል እንድትዘጋጁ እናሳስባለን። የአማራ ፋኖ አንድነት በሸዋ ዋና አዛዥ ሻለቃ መከታው ማሙ መስከረም 24 ቀን 2016 ዓመተ ምህረት የኢትዮጵያ አየር ኃይል በመሰረታዊ ውትድርና ሰለጠንኳቸው ያላቸውን መልመል ወታደሮች እንዳስመረቀ ገለጸ። የፌደራል አየር ኃይል አካዳሚ ወታደራዊ ማሰልጠኛ ትምህርት ቤት ስላለፉት 6 ወራት መሰረታዊ የውትድርና ሰልጠናን ሲከታተሉ ነበር ያላቸው መልመል ወታደሮችን እንዳስመረቀ አስተውቋል። በመረቃ ስነ ስርዓቱ ላይ የኢትዮጵያ አየር ኃይል ዋና አዛዥ ሌተናንት ጀነራል ይልማ መርዳሳን ጨምሮ ሌሎች መከላከያ ሰራዊት ከፍተኛ መኮንኖች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩም በአንደኛ በሁለተኛና በሶስተኛ አመት በበረራና ቴክኒሻን የሙያ ዘርፎች ትምህርትና ስልጠናቸውን እየተከታተሉ ለሚገኙ ሰልጣኞች የተከሻ ምልክት ወይንም ፍላግ የማልበስ ስነ ስርዓት ተካሂዷል ተብሏል። ከ3000 በላይ ተፈናቃዮች ከተጠለሉበት ውጡ መባላቸው ተገለጸ። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ካውራ ጎዳና ከተማና አካባቢው ተፈናቅለው በመልካ ጅሉ አንደኛ ደረጃ ትምህርት ቤት የተጠለሉ ከ3000 በላይ ተፈናቃዮች ትምህርት ሊጀመር በመሆኑ ከተጠለሉበት ውጡ መባላቸውን አዲስ ማለዳ ዘግቧል። በምንጃር ሸንኮራ ወረዳ አውራ ጎዳናና አካባቢው በተፈጠረው የወሰን ግጭት አማካኝነት ከመኖሪያ ቀያቸው ተፈናቅለው በመልካ ጅሉ አንደኛ ደረጃ ትምህርት ቤት የተጠለሉ ከ3000 በላይ ተፈናቃዮች ትምህርት ቤቱም ትምህርት ሊጀምር በመሆኑ ለቀው እንዲወጡ እንደተነገራቸው አውስተዋል። ይሁንና ሌላ አማራጭ መጠለያ ማግኘት ባለመቻላችን ችግር ላይ ወድቀናል ሲሉ ነው የገለጹት። በትምህርት ቤቱ ከተጠለለን 15 ቀን አልፎናል ያሉት ተፈናቃዮቹ እስካሁን በመንግስትም ሆነ በግብረሰናይ ተቋማት በኩል ምንም አይነት ድጋፍ እንዳልተደረገላቸው መጥቶ የጠየቃቸው አካል እንደሌለ የሚበሉትን ማተው ከፍተኛ ችግር ላይ መውደቃቸውን አስረድተዋል። አክሎም የመኖሪያ ቀያችን ወዳለበት አውራ ጎዳና ለመመለስ ሙከራ ብናደርግም የመከላከያ ሰራዊት አባላት ወደ አካባቢው እንዳንሄድ ከልክለውናል በማለት ገልጸዋል። በሌላ በኩል ሊሰበሰብ የደረሰው የጤፍ የማሽላና የበቆሎ ሰብልም በእንስሳቶች እየተበላ ነው ያሉት ተፈናቃዮች ልጆቻችንም በረሃብ ምክንያት ለህመም ተዳርገዋል ሲሉ ተናግረዋል። የምንጃር ሸንኮራ ወረዳ መስኖና ቆላማ አካባቢዎች ለማጽፈት ቤት ተጠሪ ሲራጅ አልዬ በበኩላቸው ያውራ ጉዳና አርሶ አደሮች ሰብሎቻቸው በእንስሳቶች እየተበላ ነው ሲሉ ገልጸዋል። ነዋሪዎቹም በአካባቢው ተፈጥሮ በነበረው ግጭት አማካኝነት መኖሪያ ቀያቸውን ለቀው መፈናቀላቸውን ተከትሎ ሊሰበሰብ የደረሰም የጤፍና የበቆሎ ሰብል በእንስሳት እየወደመ መሆኑን ተናግረዋል። አክሎም ሰብሉ በእንስሳቶች መውደም የጀመረው ከመስከረም 20 ቀን እስከ ዛሬ መስከረም 24 2016 ድረስ መሆኑን ገልጸው ከአካባቢው ተፈናቅለው በመልካ ጅሎ ትምህርት ቤት የተጠለሉ ሰዎችም ለከፋ ችግር ተጋልጠዋል ነው ያሉት። በመልካ ጅሎ ለሚገኙ ተፈናቃዮች እስካሁን ምንም አይነት ድጋፍ ያደረገ አካል አለመኖሩን ጠቁመው በትምህርት ቤቱ የተጠለሉትም ተፈናቃዮች ትምህርት ሊጀመር በመሆኑ ከትምህርት ቤቱ ከወጡም ጎዳና ላይ መውደቃቸው አይቀርም ብለዋል። በመሆኑም የፌደራልና የክልሉ መንግስት ለተፈናቃዮቹ ትኩረት ሰጥተው አስቸኳይ ድጋፍ ካላደረጉ የከፋ ችግር ላይ ይወድቃሉ በማለት አስጠንቅቀዋል። በሰሜን ሸዋ ምንጃርና አካባቢው ምንም አይነት እንቅስቃሴ እንዳይኖር መደረጉና ወደ አዲስ አበባ የሚወስዱ መንገዶች ሁሉ መዘጋታቸው ተገለጸ። ትላንት ከሰዓት በኋላ ጀምሮ በምንጃር ምንም አይነት እንቅስቃሴ እንዳይኖር የተደረገ ሲሆን
ማንኛውም የአማራ ተወላጅ ወደ አዲስ አበባ እንዳይገባ ለማድረግ አገዛዙ መንገዶችን ዘግቷል ሲሉም የፋኖ አመራሮች መናገራቸውን ኢትዮ 360 ሚዲያ ዘግቧል። የኢሬቻ በዓልን ምክንያት በማድረግ ያገዛዙ ኃይሎች አማራዎች ወደ አዲስ አበባ እንዳይገቡ መከልከላቸውን ነው አመራሮች የተናገሩት። ያገዛዙ ኃይል መስከረም 22 ቀን በሰሜን ሸዋ አሳገርት ላይ ኪሳራ ማስመዝገቡን ተከትሎ ትላንት ደግሞ ጨኪ ላይ የመከላከያ ኃይሉንና ሚሊሻውን በጋራ ያደራጀ እንደሆነም ተገልጿል። እስክንድር ነጋና ዘመነ ካሴ የጠላቶቻቸውን አፍ የሚያዘጋ ምላሽ ሰጥተዋል። ዘመነ ካሴና እስክንድር ነጋ በመካከላቸው ችግር አለ በሚል ያገዛዙ ልሳን የሆኑ አክቲቪስቶች ወሬ ሲያሰራጩ ቆይተዋል። ይህ ተግባር የአማራን ትግል ለማዳከም የሚሰሩ የአማራ ጠላቶች የሚነዙት አሉባልታ እንደሆነ ተገልጿል። በአገዛዙም ሆነ ሌሎች የተለያዩ ፍላጎቶች ባሏቸው አካላት ሲነዛ የከረመውን ሐሰተኛ ወሬን እርቃኑን የሚያስቀር መግለጫ ታዲያ እስክንድር ነጋና ዘመነ ካሴ ሰጥተዋል። ሁለቱም ለኢትዮ 360 ሚዲያ የሰጡት ገለጻ የጠላትን ፕሮፖጋንዳ ራቁቱን የሚያስቀር ነው ተብሏል። የአማራ ህዝባዊ ግንባር ሊቀመንበር እስክንድር ነጋ ከዘመነ ካሴ ጋር ስላደረገው ውይይትና የዓላማ አንድነታቸውን አስመልክቶ ያስተላለፈው መልእክት የጀመረው ይቅርታ በመጠየቅ ነው። በአማራ ክልል ብቻ ሳይሆን በመላው ኢትዮጵያ በፋኖ ትግል ለውጥ ይመጣል ብለው ተስፋ ያደረጉ ኢትዮጵያውያንን በሙሉ ይቅርታ እጠይቃለሁ ብሏል። እስክንድር ፋኖና ሌሎች የአማራ ደረጃጀቶች ወቅቱ በሚጠይቀው ደረጃ አልተባበሩም፣ በሚገባው ልክም አብረው እየሰሩ አይደለም በማለትም ያስረዳል። ለዚህ ጉድለት በትግል ውስጥ ያለን አመራሮች በሙሉ ተጠያቂዎች ነን ሲልም አክሏል። በእኛ በኩል የሚያስፈልገውን ቅንጅት ለመፈጸም ሙሉ ዝግጅት ነን በማለትም ጭምርም ከሁሉ አስቀድሜ በአማራ ክልል ብቻ ሳይሆን በመላ ሀገሪቱ በፋኖ ትግል ለውጥ ይመጣል ብለው በተስፋ ያሉ ኢትዮጵያውያንን ሁሉ ይቅርታ መጠየቅ እፈልጋለሁ። የአማራና የፋኖ አደረጃጀቶች ወቅቱ በሚጠይቀው ደረጃ ተባብረዋል ወይ፣ አብረው እየሰሩ ናቸው ወይ ለሚለው ጥያቄ ያለው ምላሽ አይደሉም የሚል ነው። ለዚህ ጉድለት በትግሉ ውስጥ ያለን አመራሮች ሁሉ ተጠያቂዎች ነን። ይቅርታው ብቻ ግን በቂ አይደለም። በእኛ በኩል ብዙሀኑ ህዝብና ትግሉ የደረሰበት የትግል ደረጃ የሚጠይቀውን ትብብር፣ መቀናጀት፣ አንድነትና ብሎ ውህደት ለማምጣት ግማሽ መንገድ ብቻ ሳይሆን እስከ ጥግ ድረስ ሄደን ይሁን ለማድረግ ቁርጠኝነት፣ ቅንነት፣ የውስጥ ስምምነት እንዳለን በሀያሉ ፈጣሪ ስም እናረጋግጣለን። በተግባራዊነቱም በሙሉ ሀሳባችን፣ በሙሉ ልባችን፣ በሙሉ ሀይላችን ለመስራት ቃል እንገባለን። ተባብረን ታሪክ እንሰራለን አሊያም እንደተለያየን እንሰባበራለን ያለው እስክንድር ማንም ለብቻው ሮጦ የሚያመጣው ውጤት እንደሌለም ገልጿል። ትግሉ በፈጣሪ ፍቃድ ተጀምሯል። ይህን ትግል ተባብሮ የፈጣሪን ፍቃድ መፈጸም ይገባናልም ብሏል። ወይ ተባብረን ታሪክ እንሰራለን ወይ እንደተለያየን እንሰባበራለን። ማናችንም ብቻችንን ሮጠን የምናመጣው ባና ያለው ውጤት የለም። ቁም ነገሩ ትግሉን ማስጀመሩና የተወሰነ ውጤት ማምጣት ላይ ብቻ አይደለም። እሱንማ ከ150 ዓመታት በፊት ተፈጸመ የሚባል በደል ተጠቀሰ። በግፍ የተከፈተብንን የጄኖሳይድ ጦርነት የተመለከተው ኃያሉ ፈጣሪ በራሱ ተአምር ትግሉን ከምንም አስጀምሮ እዚህ ደረጃ አድርሶታል። እንደ ኦሪት ዘመኑ ፈርዖን ልበርንዳና ካልሆንም በስተቀር ቢያንስ እኛ ተባብረን የእሱን ፍቃድ ለመፈጸም የሚያስችለን ቁመና ላይ መገኘት አለበት። ይህንን ማድረግ ካልቻልን ግን አለ እስክንድርም፣ እስካሁን ድረስ በግፍ ለሚፈሰው ደም ብቻ ሳይሆን ነገና ከነጎዲያ ለሚፈሰውም የንጹሐን ደም ተጠያቂ እንሆናለን በማለት አጽንኦት ሰጥቷል። የአማራ ሕዝብ ይህንን ትግል የገባበት ተገዶ እንደሆነ ባለፉት 5 ዓመታት ብቻ በ10 ሺዎች የሚቆጠሩ ንጹሐን አማሮች በማንነታቸው ምክንያት በግፍ በጅምላ ተጨፍጭፈው መገደላቸው፣ ሌሎቹ ከሞት ያመለጡት ከ1 ሚሊዮን በላይ የሚሆኑት ደግሞ ከቀያቸው በባዶ እጃቸው ተፈናቅለው ወደ አማራ ክልል መግባታቸውና በዚያም ህዝቡ ራሱን ከተጨማሪ ጥቃት ለመከላከል ተገዶ የገባበት ትግል መሆኑን ተናግሯል። የፋኖ አካሄድም ለዚህ ከፖለቲካም ሆነ ከሀገር የላቀ የፖለቲካ ቁመና ላለው ግብ የሚመጥን መሆን እንዳለበት አስረድቷል። በዚህም ምክንያት በአማራ ትግል ውስጥ የሚሳተፉ አካላት በሙሉ ይተባበሩ ዘንድ ግድ እንደሆነ ጠቅሷል። የመተባበር ሂደቱን በተመለከተ ጥሩ ጅማሮ እንዳለ በማንሳት የቀረን ቀጣዩን ማስተካከል ብቻ ነው ብሏል። ይህን ማድረግ ከተሳነን እስካሁን ድረስ በግልጽ ለሚፈሰው ደም ብቻ ሳይሆን ነገና ተነጎዳም ለሚፈሰው የንጹሐን ደም ተጠያቂ እንሆናለን። ይህ ፈቅመን የገባንበት
ትግል አይደለም። ባለፉት አምስት ዓመታት ብቻ በአስር ሺዎች የሚቆጠሩ ንጹሐን አማሮች በማንነታቸው ሳቢያ ለጅምላ ተጨፍጭፈው ከሞት ያመለጡት ከአንድ ሚሊዮን በላይ የሆኑት ደግሞ ከቀያቸው ባዶ እጃቸውን ተፈናቅለው ወደ አማራ ክልል ከገቡ በኋላ ራሳችንን ከተጨማሪ ጥፋት ለመከላከል የገባንበት የህልውና ትግል ነው። የፋኖ አካሄድ ስልትና ግብ እነዚህ ከፖለቲካም ከሀገርም የላቀ የሞራል ቁመና ላለው ግብ የሚመጥን መሆን አለበት። ይህ መተባበርን ግዴታ ያደርገዋል። አዎ መተባበር ሁሉን ለማድረግ ጥሩ ጅማሮች አሉ። እነዚህን ጅማሮች ከዳር ለማድረስ የሚያስችል የላቀ የሞራል ቁመና ያለው አላማና ግብ እንዳለን ቀደም ብዬ ጠቅሻለሁ። ከዛም ባሻገር እውቀቱ አለን፣ ልምዱ አለን፣ እንነቱ አለን። የቀረን እነዚህ መቅጣትም ብቻ ነው። ይህም ተግባር በተቻለ ፍጥነት መፈጸም እንደሚገባው፣ ከአሁን በኋላ የሚባክን ጊዜ እንደሌለ፣ ከአማራ በተጨማሪ አብዛኛው የኢትዮጵያ ሕዝብ የትግሉን ውጤት እየጠበቀ እንደሆነ እስክንድር ነጋ ተናግሯል። ይህንን የዓላማ አንድነትና ወንድማማቻዊ ትብብርን በተመለከተም ዘመነ ካሴም እንዲሁ ገለጻ ሰጥቷል። ዘመነ ካሴ በበኩሉ ከእስክንድር ነጋ ጋር ምንም አይነት የሚያጋጫቸው ጉዳይ እንደሌለ ገልጾ በምድር ላይ እኔና እስክንድር ብቻ ብንቀር እንኳ አንነጣጠልም ብሏል። እኔና እስክንድር ይህ ምድር ሊበጥሰው የማይችል የመንፈስ አንድነት አለንም ሲል ተናግሯል። በቅርቡም ወደ አንድ ማዕከል እንደሚመጡም አስረድቷል። ዘመነ አክሎም እስክንድር ታላቄ ነው፣ እኔ ታናሼ ነኝ። ትላንት አንድ ነበር፣ ዛሬም አንድ ነን፣ ነገም አንድ ነን ሲል ተናግሯል። በትግሉ አካላት መካከል ቁርሾ ለመፍጠር ጠዋት ማታ የሚሰሩ የአገዛዙ ካድሬዎች እንዲሁም የቡድንም ሆነ የግል ፍላጎቶች ያላቸው አካላት ፕሮፓጋንዳውን እንደሚነዙ የገለጸው ዘመነ ከዚህ በፊት የተሴረው ሴራ እንዳላስቆማቸው ሁሉ አንድ ማዕከል ፈጥረው ወደ ምኒልክ ቤተ መንግስት ጉዟቸውን እንደሚያደርጉ ተናግሯል። ዘመነ አክሎም የትውልድ የተፈጠረው ለድል እንጂ ለመከራ አይደለም ያለ ሲሆን የዚህንም ውጤት ቆመን እናየዋለን በማለት አስረድቷል። ይህ በተቻለ ፍጥነት መፈጸም አለበት። በከንቱ የምናባክን ጊዜ የለም። አማራ ብቻ ሳይሆን ብዙሀኑ የኢትዮጵያ ህዝብ እየጠበቀን ነው። ዓለም አቀፉ ማህበረሰቡም እየጠበቀን ነው። የትግሉ የእድገት ደረጃ የሚለው እነዚህ ነው። ከሁሉ በላይ ደግሞ በመተባበራችን ውስጥ ፈጣሪ የሚፈልገው የእኛን ትህትና፣ ቅንነት፣ አገልጋይነትና በውስጣችን ብቻ የሚቀር ሳይሆን ወደ ውጭም የሚፈስ ፍቅር፣ ይቅርባይነትና እርቅ አለ። በዚህ ሁሉ ብቁ ሆነን መላ ህዝባችን የሚሻውን የእፎይታ የእርጋታና የሰላም ዘመን ለማብሰር እንትጋ። ከምንም በላይ ግን ከርዕዮተ ዓለም አንድነት በላይ ከትግል አንድነት በላይ ከወንድማማችነት በላይ እስክንድርና እኔ የሚያስተሳስረን በፍጹም የምድር ሊበጥ ሰው የማይችል የመንፈስ አንድነት አለ። ለፍጹ የብልጽግና ምናምን ትለው ካድሬ አይደለም፣ ሌላ ቡድን ፍላጎት የግን ፍላጎት ያለው ኃይል እኮ አይደለም። ምን በምድር ላይ እስክንድርና እኔ ብቻችን ብንቀር አንታለ በምድር ላይ እስክንድርና እኔ ብቻችን ብንቀር ምን እስክንድርን ያልፈለፍ አይደለውም አውቃለሁ። የስልጣን ጥም የለንም ሁለታችን ተማቀው ድረስ ታናሹ በሆንም የጥቅም ፍላጎት የለንም እስከማቀው የትን ያክል ባልሆነ በምንም መለኪያ በሰው ሰውኛ ሰዎችን ሊለያይ የሚችል በተለይ በትግሉ ነገር በመካከላችን የለምና እስክንድር ታላቄ ነው፣ እኔ ታናሹ ነኝ። ትናንት አንድ ነበር፣ ዛሬ አንድ ነን፣ ነገም አንድ ነን። ቢሊየን ተመድቦላቸው የሚሰሩ የብልጽግና ካድሬዎች አሉ፣ የቡድን ፍላጎት ያላቸው ሰዎች አሉ፣ የግለሰብ ኢጎ ያላቸው ሰዎች አሉ፣ ሲምፕሊ ዘመን የሚጠሩ ወዘተ አለም ይህም ሁሉ ቀርፈን ከዚህ በፊት ወሬ አላስቆመንም። ከዚህ በፊት የጠላት ፊት አላስቆመንም። ከዚህ በፊት የጠላት መሰናከል አላስቆመንም። ይህም ሁሉ ተሻግረን ያን ተቋም እንፈጥራለን። ምኒልክ ቤተመንግስት እንገባለን። ይህም በእርግጠኝነት ያዝልኝ፣ ይህ ትውልድ ለመከራ የተፈጠረ እንዳይመስል ለድል የተፈጠረ ይህም ደግሞ ቆመን እንዳሳካ ነው። ስለዚህ ጥበት መጨረሻውንም ቆመን እናየዋለን። እመነኝ።